قليه قليه كمار يلك يتافتا قليه قليه كمار يلك يتافتا يليال يكتسال استواي طبيب يدركا ود يجيتا وغنوش بطلع يا علامات هناتشو ينم برنامجنا متكتا تلوهلو كاغزابير كاباتاچن كاغيتا يسوس كريستوس صغا مرتنا سلام ለሁላችሁም እየተመኘሁላችሁ ባይነቱ ልዩ ወደ ሆነው ወደዚህ ወደ 40 ቀን ጾምና ጸሎት ፕሮግራማችን እንኳን ደህና መጣችሁ ይያልኩ መጋብዛችሁ የታችሁ ገነት ቦጋለ ነኝ ከኤድመንተን ካናዳ ዛሬ ደሞ በቀን 29 እግዚአብሔር ግን በሚለው ርዕስ እውነተኛ ነው የሚለውን ንዑስ ርዕስ እንመለከታለን። የመግቢያ ጥቅሳችን የተወሰደው ከሮሚ መጽሐፍ ምዕራፍ 3 ቁጥር 4 ነው። በጌታ ስም አንባዋለሁ። ፈጽሞ አይሆንም ሰው ሁሉ ሐሰተኛ ቢሆንም እግዚአብሔር ግን እውነተኛ ነው። ሃሌሉያ። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ወደ ጸጋ ዙፋን ዛሬ እንቀርባለን። አባቶይ እናመሰግናለን እንደገና አዲስ ቀን ስለሰጠህን እንደገና ደግሞ የህይወትን ቃል ይዘህልን ስለመጣህ ክብር ምስጋና ላንተ ይሁን። የቃለ ፍቺ ያበራል ተብሎ እንደተጻፈ አባቶይ ዛሬም የቃለ ፍቺ ለኛ ለልጆች ታበራልን ዘንድ ትገልጽልን ዘንድ በጌታ በኢየሱስ ክርስቶስም ጸልያለሁ። እኔንም ደግሞ ባረህን ተመልከተኝ አባቶይ በውስጤ እንድታልፍ አንተ አልፈህ እንድትናገር የኔ ድምጽ ሳይሆን ያንተ ድምጽ እንዲሰማ በክርስቶስ ኢየሱስም ጸልያለሁ። መንፈስ ቅዱስ እንድትሞላኝ ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስም አሜን። እንግዲህ ሰው ሁሉ ሐሰተኛ ቢሆንም እግዚአብሔር ግን እውነተኛ ነው ይላል። ሃሌሉያ። በጣም ያመነው ሰው ሲከዳን ከልባችን እውነት መስሎን የተቀበልነው ቃል ፈጽሞ ከእውነት የራቀ ውሸት እንደሆነ ስንደርስበት አሁንስ ማን ይታመናል ብለን እናውቅ ይሆናል። አዎ ዓለማችን በብዙ ውሸቶችና ዋሾች የተሞላች ናት። እውነትን ብቻ ለመናገር አቋም መያዝ ብዙ ዋጋ የሚያስከፍልባት ዓለም ውስጥ ነው የምንኖረው። ወገኖቼ ውሸትና ማስመሰል ወደ ስኬት ለመድረስ አቋራጭ መንገድ መሆናቸው ያለምንም ፍርሃት በግልጽ የሚነገርበት ዘመን ላይ ነን። ይሁን እንጂ በውሸት ላይ የተገነባ ስኬት እውነተኛ ሰላምና ደስታን የማይሰጥ መጨረሻውም ጥፋት ነው። በተቃራኒው እውነት በብርሃንና በነጻነት በእርካታና በሰላም የማኖር ኃይል አላት። ወገኖቼ በዙሪያችን የተከበብንበትም ሆነ በውስጣችን የሚታገለን ውሸት ሲበረታብን አይኖቻችንን ቀና አድርገን ወደ እግዚአብሔር እንመልከት። ይህንንም እውነት እንረዳ። ሮሜ 3:4 ላይ ሰው ሁሉ እውነተኛ ቢሆንም እግዚአብሔር ግን እውነተኛ ነው። ሃሌሉያ። በዘሁልቅ ምዕራፍ 23 ቁጥር 19 ላይ እንዲላል ይዋሽ ዘንድ እግዚአብሔር ሰው አይደለም ይጸጸትም ዘንድ የሰው ልጅ አይደለም ተናግሮስ አያደርገውምን ተስፋ ሰጥቶስ አይፈጽመውምን። ሃሌሉያ። ደግና በአንደኛ ሳሙኤል 15:29 በርግጥ እግዚአብሔር አይዋሽም። ሃሌሉያ። እንግዲያውስ ወገኖቼ
እምነቱና ዕውቀቱ የተመሰረቱት የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ህይወት ተስፋ ላይ ነው እንደተባለለት እንደ ጳውሎስ የኛም እምነትና ዕውቀት በዚህ እውነተኛ አምላክ ላይ የተመሰረተ ይሁን ሃሌሉያ እንጸልይ ቅዱስና ዘላለማዊ ሆንክ የሠራዊት ጌታ እግዚአብሔር አምላክ በጌታው ኢየሱስ ክርስቶስ እናመሰግናለን አባት ሆይ ዛሬም ደግሞ እንደገና በቃልህ ስላረጋግጥክልን አንተ እንደማትዋሽ አባት ሆይ አንተ እውነተኛ እንደሆንክ ቃልህ ደግሞ ሰማይና ምድር ያልፋል እንጂ እንደማያልፍ ስለነገርከን ክብር ምስጋና ለአንተ ይሁንልህ አባት ሆይ በውሸት ጨለማ በተዋጠች ዓለም ውስጥ ስንኖር ፈጽሞ የማትዋሸው አንተ የእውነትን ብርሃን ስለምታበራልን እያመሰገንህ ሁል ጊዜ በአንተ የእውነት ብርሃን እንድንመላለስ በጸጋ በጌታ በኢየሱስ ክርስቶስ ስም ረዳን ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ አሜን ቃሌ ቃሌ ከማር ይልቅ ይጣፍጣል ቃሌ ቃሌ ከማር ይልቅ ይጣፍጣል ይለያል ይቀድሳል አስተዋይ ጠቢብ ያደርጋል Kale, kale, kale Kale, kale, kale